ሰላም ውድ ጥለት ሲኒማ ቤተሰቦች እንደምን አላችሁ? ጥለት ሲኒማ ምርጥ የተባሉ ፊልሞችን አጠራ አድርገን ወደ እናንተ ተመልካቾቻችን ምንደርስበት ቻናል ነው። በዛሬው የፊልም ሪቪው የወንጀል ድራማ ዘውግ ያለውን እንደ አውሮፓውያን አቆጣጠር በ1972 ዓመተ ምህረት በፓራማውንት ፒክቸርስ ለፊልም አፍቃሪያን የቀረበውን እንዲሁም በተለያዩ የዓለማችን ክፍል ለፊልም አስተማሪያነትና የፊልም ምሳሌ ለመሆን የቻለውን ዘ ጎድ ፋዘር የተሰኘውን ፊልም ክፍል አንድን ነው። ፊልሙን ፍራንሲስ ፎርድ ኮፖላ ዳይሬክት ያደረገው ሲሆን አልፓቺኖ ድንቅ የትወና ብቃቱን አሳይቶበታል። በፊልሙም ጣሊያን አሜሪካዊ የሆነ የሲሲሊ ማፊያ ቤተሰብ ሌሎች የማፊያ ቤተሰቦችን ክርስትና በማንሳት ከራሱ ጋር እንዲሆኑ ሲያደርግና የቤተሰቡ አባት የሆነው ዶን ኮርሊኒዮ ከግድያ ተርፎ ሁለተኛ ልጁ የሆነው ለአጸፋ መልስ ገዳዮቹን ሲበቀልና ንግዱን በራሱ ሲቆጣጠር ያስመለክተናል። አብራችሁን ቆዩ። ፊልሙ ሲጀምር አንድ ሰው ሴት ልጁ ጣሊያናዊ ያልሆነ ወጣት የፍቅር ጓደኛ እንደያዘችና ያዘችው ልጅ ከሌሎች ጓደኞቹ ጋር በመሆን መጠጥ አጠጥቷት ሊደፍሯት ሲሞክሩ እንቢ በማለቷና በመታገሏ በጣም እንደደበደቧት ሆስፒታል ሄጄ ሳያትም አፍንጫዋ ተሰብሯል፣ አገጯ ወልቆ በብረት ታስሯል፣ ምንም ነገር ማድረግ አትችልም፣ ለኔ ሁሉ ነገሬ ናት፣ በጣም ተጎድታለች ብሎ ያለቅሳል። ለፖሊስ አመልክቼም ልጆቹ 3 ዓመት የተፈረደባቸው ቢሆንም ግን እስሩ እንዲቀር ተደርጓል፣ ለዚህም ነው ፍትህ ለማግኘት ወዳንተ መጣሁት ይለዋል። ዶን ኮርሊኒዮ ግን በመጀመሪያ ለምን ወደኔ አለመጣህም? ለምን ፖሊሶች ጋር ሄድክ ብሎ ይጠይቀዋል። ሰውየው መልሶ የፈለከውን ነገር ጠይቀኝ ግን ልጆቹን ግደልልኝ ይለዋል። ጎድፋዘርም ማድረግ አልችልም ይለዋል። በተጨማሪም እኔ አንተን ለብዙ ዘመናት አውቃለሁ፣ ይህ ግን የመጀመሪያክ ነው እርዳታ ስትጠይቀኝ። ቡና እንኳን ጋብዘህኝ አታውቅም። ባለቤቴ እንኳን ለብቸኛ ልጅህ የክርስትና እናቷ ናት። እንደ እውነታው ከሆነ የኔን ጓደኝነት ፈልገህ አታውቅም። የኔ ባለዕዳ ለመሆን ትፈራለህ ይለዋል። ሰውየው መልሶ ችግር ውስጥ መግባት ስለማልፈልግ ነው ብሎ ይነግረዋል። ጋድፋዘርም መልሶ በአሜሪካን ሁሉንም ነገር ስላገኘ እኔ አላስፈለግኩህም፣ አሁን ግን ወደ እኔ መጥተህ ፍትህ ስጠኝ አልከኝ፣ ክብር እንኳን አላሳየኸኝም፣ የክርስትና አባቴ እንኳን ብለህ አልጠራኸኝም፣ ቀጥታ ወደ ቤቴ መጥተህ በሴት ልጄ ሰርግ ቀን በገንዘብ እንድገልልህ ጠየቅከኝ ይለዋል። ሰውየውም ፍትህ ነው የጠየቅኩ ብሎ ይመልስለታል። ዶን ኮርሊኒዮም ልጅህ በህይወት ስላለች ፍትህ አይሆንም ብሎ ያስረዳዋል። ሰውየውም እንደዛ ከሆነ የእሷን ስቃይ እነሱም እንዲሰቃዩ ስንት ልክፈል ብሎ ይጠይቃል። ሰውየውም ቦናሴራ ይባላል። ጋድፋዘርም ምን አድርጌ ነው ግን ለኔ ክብር የሌለ? ልጅህን የጎዷት ሰዎች መጎዳት አለባቸው፣ ያኔ ይፈሩሃል፣ ያንተ ጠላት ማለት ደግሞ ለእኔም ጠላት ነው ይለዋል። መልሶም አንድ ቀን ላይመጣ ይችል ይሆናል እንጂ እኔም እርዳታ ልጠይቅህ ልመጣ እችል ይሆናል፣ እስከዛ ግን አሁን የማደርግልህን ለልጅ የሰርግ ስጦታ አድርገህ ውሰደው ብሎ ይነግረዋል። ቦናሴራም አመስግኖ ይወጣል። ትዕዛዙንም ለቶም እንዲፈጸም ይነግረዋል። በሰርጉ ፕሮግራም ላይም የቤተሰብ ፎቶ ሊነሱ ሲሉ ማይክል የተባለው ልጁ አብሮ ከሌለ እንደማይነሱ ነግሯቸው ሳይነሱ ይቀራሉ። በሰርጉ መሃልም በመኪና የመጡ ሰዎችን ጋድፋዘር ይቀበላል። ዶን ባርዚኒ አንዱ ነበር። ዶን ባርዚኒም ፎቶ ያነሳውን ልጅ የፎቶ ፊልሙን ተቀብሎ ይሰብራል። ሶኒ መኪኖቹን እየመዘገቡ የነበሩ ሰዎችን ሊያባርር ሲል ኤፍቢአይ እንደሆኑ ያሳይቷል። ተናዶ ጥሏቸው ወደ ውስጥ ይገባል። በመንገድም ፎቶ የሚያነሳን ሰው ካሜራ ይሰብርበታል። ጋድፋዘር ጋርም ናዞራይን የተባለ ሰው ገብቶ ኤንዞ የተባለ ወጣት ሴት ልጁን ሊያገባ እንደሆነ ግን ከአሜሪካ ወደ ጣሊያን ሊመልሱት ነው፣ ስለዚህ እዚሁ እንዲቀር አድርግልኝ ይለዋል። ጋድፋዘርም ችግር እንደሌለው ነግሮት ይወጣል። ቶምም ይሄኛውን ስራ ለማልስጠው ይለዋል። ለኮንግረስማን እንዲሰጠው ያዛል። ማይክል ፍቅረኛውን ይዟት ወደ ሰርጉ ይመጣል። ቶምም ሉካ ብራዚሊያይክ ይፈልጋል ይለዋል። ጋድፋዘርም እንዲጠራው ያዘዋል። ማይክል ይዟት የመጣችው ፍቅረኛው ብቻውን እያወራ ያለውን ሰው አይታው ማን ነው ብላ ትጠይቀዋለች። ማይክልም ሉካ ብራዚ ይባላል፣ አባቴን ያግዘዋል ይላታል። ወዲያውም ቶም መጥቶ ሰላም ይላቸዋል። ከዛም ሉካ ብራዚን ይዞት ይሄዳል። ኬይም መልሳ ቶም ወንድምህ ከሆነ ለምን የተለየ ስም ያዘ ብላ ትጠይቀዋለች። እሱም መልሶ ቶም ሃገን ታላቅ ወንድሙ ሶኒ ጎዳና ላይ አግኝቶ እንዳመጣውና አባታቸው አሳድጎት አሁን ላይ ጥሩ ጠበቃ እንዳደረገው ይነግራታል። ጨምሮም ሲሲሊያን አይደለም ነገር ግን ለቤተሰባችን አማካሪ ነው ይላታል። ሉካ ብራዚም ጋድፋዘርን ስለጋበዝከኝ አመሰግናለሁ ብሎት ይወጣል። የሰርጉ ፕሮግራም ላይ ጆኒ የተባለው ታዋቂ ዘፋኝ ይመጣል። ጋድፋዘርም እንደሚመጣ አውቅ ነበር፣ ጥሩ የክርስትና ልጄ ነው ብሎ ለቶም ይነግረዋል። ቶምም ችግር ውስጥ ሆኖ ሊሆን ይችላል ብሎ ይመልስለታል። ኬይ ማይክልን ጆኒ እንደምታውቀው አልነገርከኝም፣ ልተዋውቀው ፈልጋለሁ ትለዋለች። ማይክልም አባቱ ለዚህ እንዳበቃው ይነግራታል። ጆኒም በሰርጉ ላይ ዘፍንላቸዋል። ኬይ እንዴት እንደረዳው እንዲነግራት ማይክልን ትማጸኗለች። ጆኒ ሲጀምር አነስ ባለ ኮንትራክት ነበር ስራውን የጀመረው። የስራ ልምዱም ከጊዜ ወደ ጊዜ በጣም እያደገ ሲመጣ ከባንዱ መልቀቅ ፈለገ። ጆኒ የአባቴ የክርስትና ልጅ ነው። አባቴም የባንዱን መሪ አግኝቶ $10,000 ሰጥቶት ጆኒ እንዲለቀው ይጠይቀዋል። የባንድ መሪውም አይሆንም ብሎ ይመልሰዋል። በሚቀጥለው ቀን ግን
አባቴ የሄደው ከሉካ ብራዚ ጋር ነበር። በሰዓታት ውስጥም መልቀቂያውን $1000 አስፈረመው። ኬም እንዴት እንዲል ያድርግ ቻለ ብላ ጠየቀችው። ማይክልም ሊቀወመው የማይችለውን ምርጫ አባቴ ያቀርቡለት አላት። ኬም መልሳ ምን ነበር ትለዋለች። እሱም ሉካ ብራዚ የጦር መሳሪያ ግንባሩ ላይ ደቅኖበት እንደነበር ይነግራታል። ኬም ደንግጣ ስትመለከተው ይሄ እኔ ሳልሆን ቤተሰቦቼ ናቸው ብሎ ይነግራታል። ወንድሙ ፍሬድን ያስተዋውቃታል። ጆኒ ለጋድፋዘር ድምጼ እየተበላሸ ነው፣ በዚህ ከቀጠልኩኝ ያለኝ ስም ይበላሻል፣ ሰውየው ትልቅ ስቱዲዮ እንድገባ አያደርገኝም፣ ምንም እድል እንደሌለ ነው እየነገረኝ ያለው ይለዋል። ጋድፋዘርም ስሙ ማን ነው ብሎ ይጠይቀዋል። ጆኒም ወልተዝ ይባላል ብሎ ይነግረዋል። ጆኒም ማልቀስ ይጀምራል። ጋድፋዘርም አታልቅስ ብሎ ይቆጣዋል። በቅርቡም የሆሊውድ ስራህን ትጀምራለህ ይለዋል። ጆኒም በሳምንት ውስጥ ቀረጻ ይጀምራሉ ብሎ ይነግረዋል። ጋድፋዘርም ሊቃወመው የማይችለውን ምርጫ አቀርብለታለሁ፣ አንተ ግን ሁሉንም ነገር ረስተህ ተዝናና ብሎ ይሸኘዋል። ሁሉንም ለእኔ ተወው ብሎ ይነግረዋል። ቶም ለጋድፋዘር የልጅህን ባል ምን እንበለው ይለዋል። እሱም መልሶ በጭራሽ ስለ ቤተሰባችን ምንም ነገር ከእሱ ጋር እንዳታወሩ ይላቸዋል። ዛሬ ማታም ወደ ካሊፎርኒያ ሄደህ የጆኒን ስራ እንዲስተካከል አድርግለት ብሎ ትዕዛዝ ይሰጠዋል። ቶም ወደ ካሊፎርኒያ ይሄዳል። በዛም ወልትዝ የተባለውን ሰው ተገናኝቶ የጆኒ ጓደኛ ነበር እየላከኝ ይለዋል። ጆኒንም በሚቀጥለው ሳምንት የሚጀምረው የጦርነት ፊልም ላይ እንዲያስገባው ይነግረዋል። ወልትዝም ጓደኛ ምን ሊያደርግልኝ አስቧል ብሎ ይጠይቀዋል። ቶምም ሁሉንም ችግሮችህን ያስወግድልሃል ብሎ ይነግረዋል። ወልትዝም ልታስፈራራኝ ነው ወይ? ማንም ሆነ ማንም የላከ ሰው ጆኒ ፎንቴንን አላሰራውም ይለዋል። ቶምም ጠበቃ እንደሆነ ይነግረዋል። ስልኩንም እንደተወለት ነግሮት ይሄዳል። ቶም ወደ ወልትዝ መኖሪያ ይሄዳል። ወልትዝም መኖሪያ ቤቱን ያስጎበኘዋል። ለኮርኔሊዮ ቤተሰብ እንደምትሰራ ለምን አልነገርከኝም? እኔ እኮ ዝም ብሎ ተራ ሰው መስለኸኝ ነበር ይለዋል። የሆነ ነገር ላሳይህ ብሎትም በጣም የሚወደውንና በውድ ዋጋ የገዛውን ፈረሱን ያሳየዋል። ምግብ ቀርቦም እየበሉ ቶም ለጣሊያኖች የክርስትና ዝምድና ከምንም በላይ እንደሆነ ለወልትዝ ይነግረዋል። ወልትዝም ሌላ የማደርግለት ነገር እንዳለ ጠይቀኝ፣ ጆኒ ግን ፈጽሞ እዛ ፊልም ላይ አይሰራም፣ ብዙ ነገር አበላሽቶብኛል፣ እኔ እንዳስፈራራችሁት የባንድ መሪ አይደለውም ብሎ ውጣ ይለዋል። ቶምም ተነስቶ አቶ ኮርሊኒዮ ይህንን ይሰማል ብሎት ይወጣል። በጠዋትም ወልትዝ ከመኝታው ሲነቃ እጁ በደም ተጨማልቋል። ብርድ ልብሱን ሲገልጠው የሚወደው በውድ ዋጋ የገዛው ፈረሱ አንገቱ ተቆርጦ ያገኘዋል። በዚህም ደንግጦ በጣም መጮህ ይጀምራል። ጋድፋዘር የሆነው ዶን ኮርሊኒዮ ቶም እና የመጀመሪያ ልጁ ቁጭ ብለው ቶም ሶሎዞ ስለተባለው የአደንዛዥ እጽ ሻጭ ከፖሊሶች ጥበቃ እንደፈለገና ታታግሊያ ቤተሰቦች ደግሞ አብረውት እንዳሉ ይነግረዋል። ጋድፋዘርም የእስር ሪከርዱን ይጠይቀዋል። ቶምም መልሶ ጣሊያን አንድ ጊዜ፣ እዚህ አሜሪካ ውስጥ ደግሞ አንድ ጊዜ ታስሯል ይለዋል። ጨምሮም ቁጥር አንድ የአደንዛዥ እጽ ሻጭ ነው ብሎ ይመልስለታል። አቶ ኮርሌኒም የመጀመሪያ ልጁን ምን ትላለህ በጣም ብዙ ገንዘብ ለእጽ ብሎ ይጠይቀዋል። ሶኒም ብዙ ብር ነው ብሎ ይመልስለታል። ቶምም ቀጥሎ አደንዛዥ እጽ ማዘዋወር በጣም ብዙ ትርፍ የሚያስገኝ ነው፣ እኛ ካልገባንበት አምስቱ ቤተሰቦች ሊገቡበት ይችላሉ፣ ከዛም በገንዘቡ ተጨማሪ ፖሊስና የፖለቲካ ኃይል ይይዙበታል፣ ከዛም እኛን ለማጥፋት ይመጣሉ። የሽርክና ስራዎቻችንና የቁማር ስራው ጥሩ ቢሆኑም አደንዛዥ እጽ ግን የወደፊት ታላቅ ንግድ ነው፣ አሁን ካልያዝነው በቀጣይ 10 ዓመት ያለንን እናጣለን ብሎ ያስረዳዋል። ሶሎዞም ጋድፋዘርን አግኝቶ 30% ወለድ ለቤተሰቡ እንደሚሰጥና ታታግሊያ ቤተሰቦችን ከሼሩ እንደሚያስወጣ ይነግረዋል። ኮርኔሊዮም ለምን ወደ እኔ መጣህ ይለዋል። ጨምሮም ብዙ የፖለቲካ ሰዎች አሉኝ፣ ግን ከቁማር ወደ አደንዛዥ እጽ ቢዝነስ ብገባ ግንኙነታቸውን ከኔ ጋር ያቋርጣሉ፣ ያንተ ስራ ደግሞ አደጋለው ይለዋል። ሶሎዞም መልሶ ለደህንነቱ ጉዳይ ከሆነ ታታግሊያ ቤተሰቦች ለሱ ኃላፊነትን ይወስዳሉ ይለዋል። ኮርሌኒዮም ልጁ ሶኒ በመሃል ጣልቃ ሊገባ ሲል አስቆሞት፣ ሶሎዞን መልካም ስራ ይሆንልህ፣ እኔ ካንተ ጋር ልሰራ አልችልም ብሎት ይሸኘዋል። ልጁ ሶኒንም ከአሁን በኋላ ምን እንዳሰብክ ከቤተሰብ ውጪ ለውጭ ሰው እንዳታወራ ብሎ ይነግረዋል። ወዲያውም የአበባ ስጦታ ይመጣለታል። ቶምም ጆኒ ፊልሙን መስራት ስለጀመረ ለምስጋና የላከው ነው ይለዋል። ጋድፋዘርም ሉካ ብራዚን ጥራልኝ ብሎ ያዛል። ሉካ ብራዚን መጥቶ ጋድፋዘር ሶሎዛ የተባለውን ሰው ምን እንዳለው እንዲያጣራለት ታታግሊያ ቤተሰቦች ጋርም ምን አይነት ግንኙነት እንዳለው አጣራ ብሎ ይልከዋል። ማይክልና ኬይ ለገና የሚሆኑ ስጦታዎችን ገዝተው ኬይ ለቤተሰቦቹ የገዛችውን ስጦታ ትነግረዋለች። ሉካ ብራዚ ወደ እነ ሶሎዛ መጠጥ ቤት ይሄዳል። ነገር ግን ሳይቀድማቸው ቀድመው ይገድሉታል። ቶም ከመሸጫ ሱቅ ሲወጣም ጠብቀው በመኪና አፍነው ይወስዱታል። በተጨማሪም ጋድፋዘርን ወይንም ዶን ኮርሊኒዮን በመንገድ ላይ ጀርባውን በጥይት ደብድበውት ያመልጣሉ። በመንገድ ላይም ኬይና ማይክል ሲሄዱ ጋዜጣ ላይ ያያሉ። በዚህም ደንግጠው ለወንድሙ ሶኒ ይደውላል። እውነት እንደሆነ ይነግረዋል። ክላሜንዛም ሶኒ ጋር በመሄድ ጋዜጦች አባታቸው እንደሞተ እየጻፈ ነው፣ ጠባቂው ታሞ እንደነበርና ሌላ ጠባቂ ላርግል ስለው እምቢ ብሎኝ ነበር ይለዋል። ሶኒም አምጣው ይህንን ጠባቂ ብሎ ይልከዋል። ወዲያውም ስልክ ተደውሎለት ቶምን ይዘነዋል ይሉታል። ከሶስት ሰዓት በኋላም ምን እንደምንፈልግ ለቀነው ይነግራችኋል ብሎ ይነግሩታል። ሶሎዞም ለቶም ጋድፋዘር እንደሞተ ይነግረዋል። የመታ ነው ከቢሮው
እንደወጣ ነው። በኔና በሶኒ በኩል ሰላም መፍጠር ያለብህ አንተ ነህ። ሶኒ የኔን ሐሳብ ይቀበለኛል ሲለው ቶምም ሶኒ ሊያጠፋ ነው የሚመጣው ይለዋል። ሶሎዞም ታታግሊያ ቤተሰብ ከኔ ጋር ነው ያሉት፣ ጦርነት እንዳይፈጠር መሃል ሆነ ሶኒን አስረዳው። ኮርሊኒዮ ሞቷል፣ አይመለስም፣ ጥሩ ቢዝነስ እንስራ ይለዋል። ቶምም የቻልኩትን አድርጋለሁ ብሎ ይመልስለታል። ሶሎዞም እኔ ግፍ አልወድም፣ የቢዝነስ ሰው ነኝ፣ ደም መቀባት ደግሞ በጣም ውድ ነገር ነው ይለዋል። ይዞት ሲወጣም ጋድፋዘር እንዳልሞተ ይሰማል። በዚህም የተበሳጨው ሶሎዛ ለቶም ሁሉንም ነገር ካላስተካከልክ ለእኔም ብቻ ሳይሆን ለአንተም መጥፎ ነው ብሎ ጥሎት ይሄዳል። ማይክል ወደ ቤቱ ይሄዳል። ሶኒ የሚገድላቸውን ሰዎች ስም ይዘረዝራል። ማይክልም ቶምን እንደ አማካሪነትህ አባታችን ከሞተ ምንድን ነው የምንሆነው ብሎ ይጠይቀዋል። ቶምም በፖለቲካው ላይ ያለው ግንኙነታችንና ግማሽ ጥንካሬያችንን እናጣለን፣ ሌሎች ቤተሰቦች ደግሞ ሶሎዞን ያግዙታል ጦርነት እንዳይኖር። አሁን ደግሞ 1946 ነው፣ ማንም ደም መቃባት አይፈልግም፣ ስለዚህ መደራደር ይኖርብናል ይላቸዋል። ሶኒም እንዲህ እንዳትል ይለዋል። በሩም ተንኳክቶ አንድ ሰው መልእክት ነው ብሎ ለሶኒ ይነግረዋል። እሺ ብሎት እንዲወጣ ካደረገው በኋላ ለክላሜንዞ እንዲገድለውና የእሱ ጥፋት ነው አባቴን ያስመታው ብሎ ያዘዋል። መልእክቱም ለሶኒ ይሰጠዋል። ከፍቶ ሲያየውም አሳ ነበር። ምንድን ነው ይሄ ሲል የሲሲሊያውያን መልእክት እንደሆነ እና ሉካ ብራዚ እንደሞተ እየነገሩን ነው ብለው ያስረዳዋል። ክላሜንዛም ግደለው የተባለውን ሾፌር ይገድለውና ይመለሳል። ማይክ አባቱ ጋር ሆስፒታል እንደሚሄድ ለወንድሙ ነግሮት ጋድፋዘር ወደተኛበት ሆስፒታል ይሄዳል። በዛም ጠባቂዎቹን ያጣቸዋል። በዚህም ደንግጦ አባቱ ካለበት ክፍል ቦታ ይቀይረዋል። ሊጠይቀው የመጣውንም ሰው ደጅ ላይ አብሮት ቆሞ ሊገድሉት የመጡትን ሰዎች እንዲፈሩ አድርጎ እንዲመለሱ ያደርጋል። ወዲያውም ፖሊሶች ይመጣሉ። የፖሊሶቹም አዛዥ የሆነው ካፒቴን ምን ታደርጋለህ እዚህ ብሎ ይጠይቀዋል። ማይክልም ጠባቂዎች የትዱ ብሎ መልሶ ራሱን ይጠይቀዋል። ካፒቴኑም በእኔ ስራ አንተ ምን አገባህ፣ ሰዎቹን ስፈልግ አነሳቸዋለሁ፣ አንተ ምን አገባህ ብሎ ይመታዋል። ሶኒ እና ሌሎች የጋድፋዘር ሰዎች ደርሰው ማይክልን ይዘውት ይሄዳሉ። ሶኒ ጦርነት ማንሳትና ሶሎዞንና ታታግሊያንን ማጥፋት አለብን፣ አግዘኝ እንጂ በፍጹም ስምምነት ውስጥ እንግባ እንዳትለኝ ብሎ ለቶም ይነግረዋል። ቶም ግን ማንም በኒውዮርክ ከተማ የፖሊስ ኃላፊ የገደለ የለም፣ እንዲህ ካደረግን ሁሉም የጋንግ ቤተሰቦች ሊያጠፉን ይመጣሉ፣ የፖለቲካ ሽፋኑም ይቋረጣል ብሎ ያስረዳዋል። ነገር ግን ማይክል ከኔ ጋር ስብሰባ ስላላቸው ሁለቱንም እገድላቸዋለሁ፣ ካፒቴኑንና ሶሎዞን ተኩሼ እገድላቸዋለሁ ይላቸዋል። እነሱ ግን የሚያውቁት ተማሪ ሆኖ ስለሆነ ይስቁበታል። ሶኒም መልሶ እንዲህ ማድረግ እንደማይችልና ብዙ ነገሮች እንደሚያበላሽ ይነግረዋል። ማይክል ግን ማን ነው ያለው? እኔ እገለዋለሁ ያልኩት ካፒቴን የፖሊስ ምግባር የሌለው በአደንዛዥ እጽ ላይ የተሳተፈ ነው እና ደግሞ በጋዜጦች ላይ ይህንን እናስነግራለን ብሎ ያስማማቸዋል። መሳሪያውንም ሽንት ቤት እንደሚደብቁት ተነጋግረው ማይክል ሬስቶራንቱ ውስጥ የፖሊስ ካፒቴኑንና ሶሎዞን ተኩሶ ገድሏቸው ይወጣል። በጋዜጣም አደንዛዥ እጽ ላይ የተሳተፈው ፖሊስ ሞተ የሚል ጋዜጣ እንዲወጣ ያደርጋሉ። ጋድፋዘር ከሆስፒታል ወጥቶ ወደ መኖሪያ ቤቱ እንዲገባ ይደረጋል። ማይክል የት አለ ብሎ ሲጠይቃቸው ፖሊሱንና ሶሎዞን ገድሏቸው የማይገኝበት ቦታ እንደላኩት ይነግሩታል። ማይክል ወደ ጣሊያን ይሄዳል። በዛም ያያትን ልጅ ያገባል። ሶኒ እህቱ ፊቱ አብጦ ስላየ ተናዶ ሄዶ ባለቤቷን ይደበድበዋል። ኬይ ወደነ ማይክል ቤት በመሄድ ቶምን ማይክል የት እንዳለ ስትጠይቀው እንደማያውቅ ይነግራታል። የሶኒ እህት ከባሏ ጋር ተጣልታ ይደበድባታል። ደውላ ስትናገር በዚህ ተናዶ ወደ እሷ ሲሄድ መንገድ ላይ ሶኒን በጥይት ደብድበው ይገድሉታል። ቶምም ለጋድፋዘር ልጁ እንደተገደለ ይነግረዋል። እሱም በጣም አዝኖ እያለቀሰ ከአምስቱ ቤተሰቦች ጋር ስብሰባ አዘጋጅልኝ፣ ይህንን ደም መቃባትና በቀል ማስቆም ይኖርብኛል፣ በበቀል የምንፈታው ነገር የለም ብሎ ለቶም ትዕዛዝ ይሰጠዋል። አንድ ሰው ማይክል ወደሚኖርበት ቦታ ሄዶ ወንድሙ እንደተገደለና አሁን ያለበትን ቦታ ለሱ ደህንነት አስጊ እንደሆነ ቦታ እንዲቀይር ይነግረዋል። ማይክልም ባለቤቱን ወደ አባቷ ቤት እንድትሄድ መኪና እንዲያዘጋጅ አንዱን ጠባቂውን ያዘዋል። እሱ ወደ መኪናው ሳይገባ ባለቤቱ መኪናውን ስታስነሳው መኪናው ጋይቶ እሷ ትሞታለች። ዶን ኮሊኒዮ ወይንም ጋድፋዘር ስብሰባው ላይ ነገሮች ብዙ ሩቅ መሄድ የለባቸውም፣ የአደንዛዥ እጽ ንግድ ደግሞ ከፖሊሶችና ከፖለቲከኞች ያለንን ጥበቃ ያስነሳብናል ይላቸዋል። የተወሰኑት ግን አዋጭ ስራ ነው አንተወውም ይላሉ። ታታግሊያም ስለ በቀል ሲያወራ ጋድፋዘር በቀል የሞቱ ልጆቻችንን አይመልስልንም፣ በዚህም ልንተወው ይገባል ብሎ እርቅ ይፈጽማሉ። መኪና ውስጥም ባርዚኒ ከኋላ ሆኖ እንዲህ እንዳደረገ ለቶም ይነግረዋል። ማይክል ወደ አሜሪካ ተመልሶ ኬን እንድታገባው ይጠይቃታል። እሷም ስለምትወደው ትስማማለች። ማይክል የቤተሰቡ ኃላፊ ሆኖ ውሳኔዎችን መወሰን ይጀምራል። ማን አብሯቸው እንደሚሰራ፣ ምን አይነት ቢዝነስ መስራት እንዳለባቸው ይወስናል። በተጨማሪም ዶን ባርዚኒና ሌሎች በአባቱ የግድያ ሙከራና በወንድሙ ሞት ተጠያቂ ናቸው ያላቸውን ሰዎች አንድ በአንድ እንዲገደሉ ያደርጋል። ጋድፋዘርም ከልጅ ልጁ ጋር ሲጫወት ወድቆ በዛው ይሞታል። ማይክልም የእህቱን ባል ጭምር በማስገደል የቤተሰቡ ኃላፊና በአባቱ ዶን ኮርሊኒዮ ቦታ ሌሎችን ክርስትና እያነሳ አዲሱ ጋድፋዘር ሆኖ ፊልሙ ያበቃል። ይህ ፊልም በቤስት ፒክቸርስ ኦስካር ያሸነፈ ሲሆን በተጨማሪም በምርጥ አክተር
ማርሎን ብራንዶ አሸናፊ ነበር። በመርጥ ድርሰትና ስክሪን ፕሌይ ደራሲው ማሪዮ ፑዞ አሸናፊ ሆኖበታል። በተጨማሪም በዚህ ፊልም ላይ በዶን ኮርሊዮኔ አይ አም ጎይንግ ቱ ሜክ ሂም አን ኦፈር ሂ ካንት ሪፊውዝ ሊቃወመው የማይችለውን ምርጫ አቀርብለታለሁ የሚለው አባባል ከመቶ ፊልሞች በመቶ አመት ውስጥ ከተባሉ አባባሎች የሁለተኛ ደረጃን ማግኘት ችሏል። በቀጣይ የዚህን ድንቅ ፊልም ክፍል 2 በጥሩ አቀራረብ ይዘንላችሁ እንቀርባለን። ሐሳብ አስተያየታችሁን አድርሱን። ስለተከታተላችሁን ከልብ እናመሰግናለን። ሼር ላይክ ኮሜንት ማድረጎን አርሱ እናመሰግናለን።